ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የእንስራ ሚዲያ ዩቱብ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንኳን ወደ እንስራ ሚዲያ ዩቱብ በሰላም መጣችሁ ብያለሁ። ለቤቴ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር፣ ኮመንት በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። ውድ ቤተሰቦቼ፣ ተመልካቾች እንግዲህ ጠፍቼ የነበረ ያው ለበዓል ምናምን አልነበርኩም፣ ቪዲዮም አልሰራሁም አልለቀኩም ማለት ነው። ያው እግዚአብሔር ይመስገን ምንም ያው ሀገራችን ያለችበት ሁኔታ ደስተኛ ሆነን በዓልን እንድናሳልፍ የሚያደርግ ባይሆንም ያው በቸርነቱ አልፈናል። እግዚአብሔር የተመሰገነ ይሁን። እስቲ ዛሬ በእርግጥ ብዙም ለመቅረጽ ምናምን ብዙም አልተመቸኝም። እኔም ይህን አክል እንትን አላልኩ ለመቅረጽ በተወሰነ አጫጭር ቪዲዮዎችን ላሳያችሁ የበዓልን የጋ በዓል እንዴት እንደነበረ የበዓልን ድባቡን ትንሽ ላሳያችሁ ብዬ ነው ማለት ነው። ውድ ቤተሰቦቼ እንግዲህ ዶሮ ወጥ ሰርቻለሁ፣ አይቤ ምናምን ነው በተወሰነ ሰርቼ ያሳለፍኩት በዓልን ማለት ነው። እግዚአብሔር ይመስገን እና ላሳያችሁ ማለት ነው። ያው እዚህ ጋር እንደምትመለከቱት ሽንኩርት በዚህ መልኩ ከተፍን ማለት ነው። ዶሮ ወጥ ለመስራት ነው ያው እንግዲህ እያቁላላን ነው። እዚህ ጋር ደግሞ ሽንኩርቱ ከታሸ በኋላ ነው። ከዛ ቂቤ ያነጠርኩኝ ማለት ሸኑ ለጋ ቂቤ ማለት ነው። ኮሰበት ጨመርኩ፣ በሶ ብላ፣ ኮረሪማ፣ ጥቁር አዝሙድ ሁሉንም አንድ ጋር ነው የፈጨሁት ማለት ነው። እንግዲህ ሸኑ ለጋ በትንሹ ነው ያነጠርኩት። የጣሳው ቂቤ ነው ማለት ነው። ያው ውጪ ስለነበረ ቀልጦ ነው እንጂ ድስቱ ላይ ቅመም ሳልጨምር አቅጥልቼው አይደለም ማለት ነው። በዚህ መልኩ በምታዩት መልኩ ደግሞ ዶሮ ወጤ ዶሮውን ጨምሬ ምናምን ጨራርሼ ነው ማለት ነው። ያው የዶሮ ዘይት ታሽቶታል። ሲታሽ ዶሮ ዘይት ያወጣል እና እንደዚህ ሲታይ ብዙ ዘይት ያለው ይመስላል፣ ግን ያው ብዙም አይደለም። ያው ዶሮ ወጥ ትንሽ ዘይት እንትን ይላል ማለት ነው። ከዛ ይኸው እንደዚህ በዚህ መልኩ አቀረብን ልንበላ። ያው ቡና አፍልተናል፣ ዳቦ አለ፣ ኬክ አለ ምናምን። ከዛ ከጓደኞቼ ጋር ፎቶ ተነሳን። እንግዲህ አንዷ እንደዚህ የምታውቋት ናት፣ እማ ፍቅር ዩቱብ ቻናል ናት። የእንቁጣጣሽ ልብስ የለበሰችው ማለት ነው። ደስ የሚል ነበር፣ እግዚአብሔር ይመስገን ማለት ነው። እና ያው እግዚአብሔር ይመስገን በቸርነቱ እንደዚህ በዚህ መልኩ አሳልፈነዋል። በትንሹ ነው በእርግጥ ብዙ ቪዲዮዎች ነበሩ፣ ግን ያው ትንሽ ድምጽ ምናምን ስላለባቸው ሌሎች ልጆችም ደግሞ ስለገቡ ያው እነሱ ደስተኛ የሆኑም ብዬ ስላሰብኩኝ አልጭነውም ማለት ነው እንጂ የተወሰኑ ቪዲዮዎች ነበሩ። ግን ደግሞ ያው ሁሉም ሚዲያ ላይ ለመውጣት ወይም ደግሞ በዩቱብ ይለቀቃል ሲባል ደስተኛ ላይሆን ስለሚችል አልለቀውም ማለት ነው። ውድ ቤተሰቦቼ እግዚአብሔር ይመስገን በቸርነቱ ያው ደርሰን በዚህ መልኩ አሳልፈናል። ውስጣችን ደስተኛ ባይሆንም ውስጣችን ብዙ ሕመም ተሸክሞ ብዙን ጭንቀት ብዙ ሀሳብ ተሸክሞ ቢሆንም እንደ ነገሩ እግዚአብሔር ይመስገን ስለደረሰን አምላካችንን አመስግነን ለሀገራችንም ሰላም እንዲያመጣለን ጸልየን በዚህ መልኩ አሳልፈናል ማለት ነው። እንግዲህ እግዚአብሔር አምላክ ወዶና ፈቅዶ በቸርነት በምሕረት በይቅርታው ጎብኝቶን ተመልክቶን ሀገራችን ሰላም ሆኖ በስደት ያለን በሀገራችን ተሰብስበን ከቤተሰቦቻችን ጋር ተጨምረን በደስታ በሰላም የምናሳልፍበት ጊዜ አምላካችን ሉል እግዚአብሔር ቅርብ ያድርግልን። በቸርነቱ ይጎብኘን ይመልከተን። እሱ ሁሉም ነገር ያሳዝናል። ሚዲያ ላይ ገባ ስትሉ የሚያሳዝን ነገር ነው የምታዩት የምናየው እና እግዚአብሔር አምላክ ከዚህ ከሀሳቡ ከጭንቀቱ ወጥተን ህዝባችን ደስተኛ ሆኖ ሀገራችን ሰላም ሆኖ እኛም ደስተኛ ሆነን ፍንድቅድቅ ብለን በዓልን የምናከብርበት ቀን ቅርብ ያድርግልን። የእውነት ነገር ለመናገር ውስጥ ሰላም ካልሆነ ሀገር ሰላም ካልሆነ ምንም ነገር ብታደርጉ ምንም አያስደስታችሁም። ለማድረግ ራሱ ውስጣችሁ ደስተኛ አይሆንም ማለት ነው። ደስተኛ አትሆኑ በውስጣችሁ። ምክንያቱም በቃ ሁሉም ነገር የምታዩት በዙሪያችሁ ያለውን ነገር ነው። የሆነ ነገር ለማድረግ ራሱ የሚያነሳሳችሁ የእውነት ለመናገር እና በዓል ራሱ ለማክበር በዓል በቃ የሆነ ሽር ብትን ጉድ ብላችሁ የሆነ
ለማክበር ራሱ እንትን የምትሉት ሙድ ማለት የሆነ ጥሩ ሙድ ላይ ስትሆኑ ሀገራችሁ ሰላም ሆኖ ያው ሀገር ቤትም አብዛኞቻችን ስንደውልም ሀገር ያለው ሁኔታ የሚነግሩናል። የእነሱም ድባብ ስናይ እኛ ራሱ ሙዳችን ይጠፋል ማለት ነው። ወይም ደግሞ ደስተኞች ሆነን ይሁን ከልባችን በዓል ለማክበር ተሳስቀን ተጫውተን ለማሳለፍ እሺ አይልም። የእውነት ውስጥ ሰላም ካልሆነ ምንም እሺ አይልም ማለት ነው። አስመስዬ እንኳን ልሆነው ብትሉ አትችሉም። እና ሀገራችን ኢትዮጵያ ደግሞ ያው ዞሮ መግቢያችን ናት። እኛ በስደት ብንሆንም ያው ቤተሰቦቻችን ያሉት ሀገር ቤት ነው እና እዛ ሰላም ሳይሆን ሲቀር እዛ ሰላም ሲጠፋ እኛም ሰላም አንሆንም፣ ደህና አንሆንም፣ ደስተኛ አንሆንም ማለት ነው። ውድ ቤተሰቦች እስቲ ስለ ሀገራችን ሁላችንም አብዝተን እንጸልይ። ሀገራችን ሰላም እንዲሆንልን እንደ በፊታችን ሁላችንም በፍቅር በሰላም የምንኖርበት ጊዜ እንዲያመጣልን። በቃ ሰው የሚገፋው፣ የሚፈናቀለው፣ የሚያለቅሰው፣ የሚያዝነው ሰው የማናይበት ጊዜ እንዲያመጣልን እንጸልይ። እውነት በጣም ነው የሚያሳዝነው። ሀገራችንን ስናይ በቃ የመስራትን ምንም ነገር የማድረግ ሞራል ይጠፋል፣ ተስፋ ያስቆርጣል። እና እግዚአብሔር አምላክ ሀገራችን ሰላም እንዲያደርግልን አብዝተን እንጸልይ። የእውነት በጣም ነው የሚያሳዝነው። በቃ ምንም ነገር ማድረግ ችላችሁ እንኳን እዛ ጋር የሚያለቅሱ እናቶች፣ የሚያለቅሱ አባቶች፣ የሚያለቅሱ ህጻናት እያያችሁ ደስተኛ መሆን ራሱ አትችሉም። የእውነት የውሸት ፈገግታ ራሱ በቃ የሆነ በቃ ይመጣል ፊታችሁ ላይ የምናየው ነገር በቃ የሆነ ነገር እንትን ስንል ፊታችን ላይ ይመጣል። እና አንዱ እያለቀሰ እኔ አንዱ መደሰት ይችላል ብዬ አላስብም። የእውነት በጣም ነው ማለት ይኖራሉ። ምናልባትም ጨካኞች በሰው ሀዘን የሚደሰቱ በሰው ለቅሶ እነሱ የሚስቁ ሊኖሩ ይችላል። ግን እንደ ሰው ሆናችሁ ስታስቡት ደግሞ ይጨንቃል። አንዱ እያለቀሰ በተለይ ደግሞ እናት አባት ህጻናት እያለቀሱ እያያችሁ አስችሎ ችሎ በቃ ደስተኛ መሆን ፍንድቅ ማለት ትንሽ ህሊና አይምሮ አለ አይደለ? እሺ አይልም፣ ይከብዳል እና እንዲሁ ይህን የጨለማ ድባብ እውነት በጣም በቃ አገር ቤት ያለው ሰው ራሱ እውነት ለመናገር ሁሉም ብናክል ደስተኛ ሆኖ እንደ በፊቱ አላከበሩትም። ምክንያቱም ከዳር እስከ ዳርም ቢሆን ባንዱ ባንዱ ሰላም ያለበት ሁኔታ አይደለም ያለው ማለት የሰው ልጅ ምናልባትም ኑሮ ውድ ከሆነበት ከአንዱ አንዱ ተበድሮ ምንም ብሎ ያለው ነገር ማጥፍቶ እንደምንም ብሎ ችሎ ገዝቶ በልቶ ሊኖር ይችላል። ነገር ግን ሰላም ከሌለ ሁሉም ነገር የለም። ደስታውም ቢኖር ራሱ ማግዛት ማድረግ ቢቻል ራሱ ደስታ አይመጣም። እና ስለ ሀገራችን አብዝተን እንጸልይ። እግዚአብሔር አምላክ ለሀገራችንም ለቤተ ክርስቲያናችንም ሰላም እንዲሰጥልን በየሃይማኖታችን በየእምነታችን እንጸልያለን ማለት ነው። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ውድ ቤተሰቦቼ ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ለሀገራችን፣ ፍቅር ለሕዝባችን ያድልልን። አሜን።